ሰባ ወደ 200 300 ተማሪ አለ ማለት ነው። መኝታችሁም ወደዛ ይዞራል። እኔ እናንተን ብሆን እዝችው ነበር። ያ እንደውም ይቀዘቅዛል። እቺ ሞቅ ያለች ደስ የምትል አይደል? አይመስልም? አንተ አሁን ትምህርትን ጨርሳል? የት ጋር ደርሳል? እስቲ ንገር። የትኛው ድርሳነ ሚካኤል? ድርሳነ ሚካኤል ደርሳል? ድርሳነ ሚካኤል ታዲያ ከዳዊት በኋላ አይደለን? ከዳዊት ነው ወይስ ከዳዊት በፊት ነው ወይስ በኋላ? አያያያ እናንተ ኑሯችሁ ትልቅ ነው። ሀገራችሁን ለሀገራችሁ እየጸለያችሁ ነው አይደል? አይደል? በእነሱ ጸሎት እስቲ በቃ በዛ ዞረ ልታሳየን ከፈለግ ና ና ያሳየን። እኔ አዲስ ለአካባቢ አብሎ ማለት ማዕዘ አንደስ ሳሚ ጸላይ ነን። አይዞ ሳሚ ጸላይ ነን። አይዞ ያለ እሺ የክርስትና ስምሽ ሰይፈ ሚካኤል ያንተ ስራተ ገብርኤል ማዛነ ክርስትና ስም የአለቃ ስም በላሳየኝ እንግዲህ ስ እኔ ቤተክርስቲያን ወደል ወድቀው ያውቃል። ወጣቶች ሲላኩ ወድቀው ያውቃሉ። እስካሁን ደህና ነው። ትምህርት አሁን ከትምህርት ወጥተዋል? ገበታ ነው ወይስ ግለጽልኝ። ብዙ ሰዎች ማወቅ የሚፈልጉሃል። ጤና ይስጥልኝ። ደን ሰይፈ ሚካኤል ይባላል። እሺ እሺ። መጽሐፍ ይተማል ትርጓም መጽሐፍ ትርጓም
ዶርምናል ይተኛ ነበር መማር እስቲ ማደሪያ ነው ያመጡት ዳንኤል ክብረት ነው ያሰራው። ይሄን አውስትራሊያ ነው እንዴ ታዲያ አስተባብሮ አይሲ ምታኝበት እችም መኝታ መኝታ የራሱ ማለት ነው። እዚች ላይ ሱፐር ማርኬት እና ላይብረሪ እና ማሰልጠኝ ኮምፒውተር አ አንተ የትምህርት ቤቱ ዳይሬክተር ነህ ማለት አለቃ ነው የሚባለው ዳይሬክተር አይደል? አንድ ጥያቄ አለኝ። አሁን ይሄ የሃይማኖት ትምህርት የሃይማኖት ትምህርት ሃይማኖት ስነ ስርዓት ውስጡ ያለውን ቁጥሩን ምንን ትማራላችኋል? አዎ ቀኔውንም ማለት ነው። የመንግስት ትምህርት ቤት ውስጥ የሚገባ የሚማር ማለት አለው የሚያስኬደዋል። ጥሩ ነው በጣም። ከዚህ ቤተ ክህነት ብቻ ነው ግን ልጆቹ ያንን ይማራሉ ነው። ግን ፍላጎቱ አለ ምንድን ነው ታዲያ? ፍላጎቱ እያለ የሚከለክላችሁ ሁላችሁም የት ነው ሙዳይ ሙጻት የሚደረገው? እዚህ አለ የዚህ የትምህርት ቤቱ አለ የት ጋር ነው? ናስቲ አስገባንና